ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ስኪን ኤንድ ሶፍት ቲሹ ኢንፌክሽንስ የሚለውን እናያለን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ ቤተሰቡንም መልካም ቆይታ። እንግዲህ ኢንትሮዳክሽን ፓርቱን ስናይ ስኪን ኤንድ ሶፍት ቲሹ ኢንፌክሽንስ ሜይ ኢንቮልቭ ኤኒ ኦር ኦል ላየርስ ኦፍ ዘ ስኪን especially epidermis, dermis, subcutaneous fat, fascia and muscle ምንለው ነው ማለት ነው። ስኪን ኤንድ ሶፍት ቲሹ ኢንፌክሽንስ ከምላቸው ውስጥ እንግዲህ ቆዳ ላይ ያሉ ላየሮችን የሚያጠቃ ነው ማለት ነው። ከነዚህም ውስጥ ምንድነው የላይኛው ቆዳ ክፍል፣ ውስጠኛው ክፍል እንዲሁም ደግሞ ሰብኩታኒስ ምንለው ፋት ላየሩን እንደሞ ኢቭን ወደ ውስጥ ሲጠቅም ወደ ጡንቻ ሁሉ የሚዘልቅ ነው ማለት ነው። የስኪን ኤንድ ሶፍት ቲሹ ኢንፌክሽን ምንለው they may also spread far from the initial site of infections and lead to more severe complications such as endocarditis, gram-negative sepsis or streptococcal glomerulonephritis ምንለው። ሌላኛው ምንድነው አንድ በሽታ አንድ ቦታ ከተከሰተ በኋላ ወደ ተለያየ ቦታ በመሰራጨት በደም ስር ሊሆን ይችላል፣ ከደም ጋር መቀላቀል ሊሆን ይችላል። በመሰራጨት ያው ልብ ችግር ሊያመጣ ይችላል፣ እንዲሁም ደግሞ ሴፕሲስ ሊያመጣ ይችላል። ሌላኛው ደግሞ ኩላሊት ጋርም ችግር ሊያመጣ ይችላል ማለት ነው። sometimes the treatment of skin and soft tissue infections may necessitate both medical and surgical management። እንግዲህ እኛው skin and soft tissue infections የምንለውን በምናክምበት ሰዓት ሁለቱንም አንድ ላይ ልንወስድ እንችላለን። አንደኛው ሰርጂካል ማኔጅመንት እና ሜዲካል ነው ማለት ነው። ለምሳሌ አንድ እብጠት ሊሆን ይችላል ወይም ደግሞ አብሰስ ሊሆን ይችላል። ይሄኛው በመብሳቱም ሲዝ በማድረግ ካስወጣን በኋላ ፈሳሹን ሜዲካል ትሪትመንትም አብሮ መድኃኒትም እንሰጣለን ማለት ነው። እንግዲህ ኤፒዲሞሎጂ ስናይ ባክቴሪያል ኢንፌክሽንስ ኦፍ ዘ ስኪን ካን ቢ ክላሲፋይድ አስ ፕራይመሪ ኦር ሰከንዳሪ። እንግዲህ ባክቴሪያል ኢንፌክሽን በማየት ምንድነው በሁለት እንከፍላለን፣ ፕራይመሪ እና ሰከንዳሪ የምንለው ማለት ነው። ፕራይመሪ ባክቴሪያል ኢንፌክሽንስ usually involve areas of previously healthy skin and are caused by a single pathogen። እንግዲህ ፕራይመሪ ባክቴሪያል ኢንፌክሽንስ የምንለው ካሁን በፊት ኖርማል ወይም ደግሞ ጤነኛ የነበረ ስኪን ሊሆን ይችላል፣ ቆዳ ሊሆን ይችላል። እንዲሁም ደግሞ በአንድ ፓቶጅን በአንድ ማይክሮ ኦርጋኒዝም ወይም ብቻ affected ይሆናል ማለት ነው። እንግዲህ secondary infections occur in areas of previously damaged skin and are frequently polymicrobic። ለኛ ደግሞ ይሄ secondary infections ምንለው ደግሞ ካሁን በፊት የተጎዳ ቆዳ ሊሆን ይችላል። እንዲሁም ደግሞ የሚከሰተው ደግሞ polymicrobic ነው ማለት ነው። ሁለትና ከዛ በላይ የሆኑ ማይክሮ ኦርጋኒዝሞች በአንድ ላይ የሚከሰት ከሆነኛው secondary infections እንለዋለን ማለት ነው። እንግዲህ ደግሞ skin and soft tissue infections are also classified as complicated or uncomplicated። እንግዲህ አሁን ፕራይመሪ እና ሰከንዳሪ ብለን ደግሞ ኮምፕሊኬትድ እና አንኮምፕሊኬትድ ብለን ከፍላለን ማለት ነው። እንግዲህ አንኮምፕሊኬትድ ከምላቸው በጣም ሲምፕል ምንላቸው በሽቶች አሉ። ለምሳሌ ሴሉላይተስ፣ erysipelas ምንላቸው እንዲሁም ሌሎችም አሉ። ኢምፔቲጎ እሱን እናየዋለን በሌላ ርዕሰ ጉዳይ። ሌላኛው ደግሞ ኮምፕሊኬትድ የሚለው ኮምፕሊኬትድ ኢንፌክሽንስ አር ዞስ ዳት ኢንቮልቭ ዲፐር ስኪን ስትራክቸርስ ነው። ዲፐር የሆነ ስኪን ስትራክቸር ወደ ፋሻ መስል ላየር ላይ ካለ ይሄ ኮምፕሊኬትድ ኢንፌክሽን ይባላል። or requires significant surgical intervention and or occur in patients with compromised immune function. Example diabetes mellitus, human immunodeficiency virus infections። እንግዲህ እኛ ኮምፕሊኬትድ የሚለው ደግሞ ምንድነው ዲፕ የሆነ ስኪን ስትራክቸር የሚያጠቃ ነው። ኤግዛምፕል ፋሻ እንዲሁም መስል ጡንቻ አካባቢ ላይ የሚያጠቃ ነው። እንዲሁም ደግሞ ሲግኒፊካንት ሰርጂካል ኢንተርቬንሽን ያስፈልጓል ማለት ነው ኮምፕሊኬትድ ሲሆን። ላኛው ደግሞ ኢሚኖ ኮምፕሮማይዝድ የበሽታ መከላከል አቅማቸው በጣም ዝቅ ያሉ ሰዎች ኤግዛምፕል ስኳር ታማሚዎች እንደምን HIV ፖዚቲቭ የሆኑ ሰዎች ላይ እነዚህ ኮመን ናቸው ማለት ነው። other categories that are crucial for successful treatment are the differentiation of necrotizing versus non-necrotizing, as well as a purulent versus non-purulent skin and soft tissue infections። እንግዲህ ለኛው ደግሞ አሁን necrotizing እና non-necrotizing እንዲሁም purulent እና non-purulent ብለን ከፍለዋለን ማለት ነው። purulent እና non-purulent ስንል መግል ላይ ቋጠረው ደግሞ ያልቋጠረ ሊሆን ይችላል። necrotizing እና non-necrotizing የሚለው ደግሞ necrotizing ስንል አሁን በባክቴሪያ ኢንፌክሽን የመጣ ሆኖ ቲሹ ዲዝ በሚሞትበት ሰዓት ያ ኔክሮታይዚንግ ይባላል። ደግሞ ቲሹ ያልሞት ከሆነ እና ኔክሮታይዚንግ ብለን እንጠራዋለን ማለት ነው። ለዚህ እንግዲህ አኩዌት ባክቴሪያል ስኪን ስትራክቸር ኢንፌክሽንስ ኦር
a subset of skin and soft tissue infection and specifically denote those more severe bacterial infections of the skin with a lesion size area of at least 75 centimeters square and antibiotic therapy is generally considered to be required for successful resolution. እንግዲህ ይሄኛው አኪዩት ባክቴሪያል ስኪን ኤንድ ስኪን ስትራክቸር ኢንፌክሽን ከምላቸው ውስጥ እንግዲህ ስኪን ሶፍት ቲሹ ኢንፌክሽኖች ያጠቃልላል ማለት ነው። እንግዲህ እኛ ጋር ምንድነው ሴቪር የሆነ ባክቴሪያል ኢንፌክሽን ሲሆን እንግዲህ ስኪን ሌንሽኑ የቁስሉ ስፋት ቢያንስ 75 ሴንቲሜትር ስኩዌር የያዘ ይሆናል ማለት ነው። ይሄኛው እንግዲህ ዋናው ሰክሰስፉል ሪዞሉሽን ማስወገጃው መንገድ ምንድነው አንቲባዮቲክ መጠቀም ነው ማለት ነው። The subset of acute bacterial skin and skin structure infection specifically include cellulitis, erysipelas, wound infection and major cutaneous abscess እነዚህን ያካትታል ማለት ነው። እነዚህ እንግዲህ ያንዳንዳቸው ወደ በሌላ ክፍል እናያቸዋለን። Soft tissue infections are among the most common infections seen in community and hospital setting. እንግዲህ ስኪን ሶፍት ቲሹ ኢንፌክሽን ምንላቸው ብዙ ጊዜ በኮሚኒቲ እንደ ሆስፒታል ሴቲንግ ላይ ይስተዋላሉ ኮመን ናቸው ማለት ነው። however most infections are mild and are treated in an outpatient setting. አብዛኛው እነዚህ በሽታዎች ግን mild ናቸው ዝቅተኛ የሚባሉት ናቸው። እነዚህ ብዙ ጊዜ outpatient setting እናክማቸዋለን ማለት ነው ፒዮ መድኃኒት በመስጠት። skin and soft tissue infections occur in approximately 1.4 million persons each year, especially greater than or equal 50 years old. እንግዲህ ስኪን ኤንድ ሶፍት ቲሹ ኢንፌክሽን የምንላቸው አብዛኛው አፕሮክሲሜትሊ ሲታይ ወደ 14 ሚሊዮን በየዓመቱ ይያዛል። ከነዚህ ውስጥ ግን በዋነኝነት 50 እና ከዛ በላይ እድሜ ክልል ውስጥ ያሉት ናቸው ማለት ነው። ኢመርጀንሲ ሩም ቪዚትስ ፎር skin and soft tissue infections continue to increase each year, attributed primarily to an increase in community-associated methicillin-resistant staphylococcus aureus, especially cellulitis and abscess. እንግዲህ ኢመርጀንሲ ሩሙን በዚሁ ኢፒዲሚዮሎጂካል ስታዲ በየዓመቱ እየጨመረ ነው ማለት ነው። ከነዚህ ውስጥ ምንድነው ኮሚኒቲ አሶሺየትድ ሜዲሲን ሬዚስታንት ስታፊሎኮከስ አውረስ ነው ማለት ነው። ከነዚህ ሴሉላይቲስ እና አብሰስ የምንላቸው እነዚህ ተጠቃሽ ናቸው ማለት ነው። both inpatient admissions and outpatient office visit due to skin and soft tissue infections increased. Also, the prevalence of MRSA among SSTIs increased. Additionally, the frequency of infections caused by drug-resistant gram-positive cocci, particularly Staphylococcus aureus, has been increasing. እንግዲህ በኢንፔሸንትም ሆነ አውትፔሸንት ቪዚቱም በየጊዜው በጣም እየጨመረ ነው ማለት ነው። ከዚህም ውስጥ እንግዲህ ፕሪቫለንስ ኦፍ መርሳም እንደዚሁ የሜዲሲን ሬዚስታንት ስታፊሎኮከስ አውረስም በጣም እየጨመረ ነው ማለት ነው። ይሄን ኤስኤስቲአይስ በማስከተል ሌላኛው ደግሞ ምንድነው ድራግ ሬዚስታንት ግራም ፖዚቲቭ ኮካዩ በጣም ከፍ እያለ ነው ማለት ነው በየጊዜው። ከዚህም ውስጥ ምንድነው ስታፊሎኮከስ አውረስ ሬዚስታንስ ነው ማለት ነው። While the high incidence of healthcare associated MRSA has been a major concern for many years, the emergency of community acquired MRSA is even more problematic. Community acquired MRSA are characteristically isolated from patients lacking typical risk factors. Example, prior hospitalization, long-term care facility residence, and are often susceptible to antibiotics such as cotrimoxazole, doxycycline, and clindamycin. እንግዲህ ይሄ ኮሚኒቲ አኳየርድ መርሳ ለማለት መገለጫዎች አሉት ማለት ነው። ከነዚህ ውስጥ እነዚህ አሁን የምንጠቅሳቸው ሪስክ ፋክተሮች ከሌሉ ማለት ነው ካሁን በፊት ሆስፒታል ውስጥ ተኝቶ ወይም ደግሞ ታክሞ ካልነበረ እንዲሁ ደግሞ ካሁን በፊት ለረጅም ጊዜ ሳይስ ካልቆየ ከሆነ እንዲሁም ደግሞ እነዚህ መድኃኒቶች እነ ኮትሪሞክሳዞል ዶክሲሳይክልና ክሊንዳማይሲን ካልወሰደ ደግሞ ወስዶ ካልነበረ ይሄ ኮሚኒቲ አኳየርድ መርሳ ልንለው እንችላለን ማለት ነው። The majority of SSTIs are caused by gram-positive organism present on the skin surface. እንግዲህ አብዛኛውን ጊዜ እነዚህ SSTI skin and soft tissue infection ላይ ያው ግራም ፖዚቲቮች ኮመን ናቸው። እንግዲህ ስኪን ሰርፌስ ላይ ያው እንግዲህ ስኪን ሰርፌስ ምንድነው ኖርማል ፍሎራ ሰውነታችን ላይ ባክቴሪያዎች ይኖራሉ ማለት ነው። ስለዚህ አብዛኛው ቆዳችን ላይ የሚገኙት እነዚህ ግራም ፖዚቲቮች ናቸው ማለት ነው። ግራም ፖዚቲቭ ባክቴሪያ coagulase negative staphylococci diphtheroides are the predominant flora of healthy skin, with gram negative organisms being relatively uncommon.
እንግዲህ ያው ከነዚህ ካልኩሌት ኔጌቲቭ ስታፊሎኮካይ የምንላቸውና ዳይፍቶሪየድስ የምንላቸው ቀዳሚውን ድርሻ ይዛሉ ማለት ነው። ቆዳችን ላይ ያው በኖርማል ፍሎራ የሚኖሩ ናቸው ማለት ነው። ያው ሪላቲቭሊ ከግራም ኔጌቲቭ አንጻር ግራም ኔጌቲቭ ግን ዝቅተኛ ነው ማለት ነው። ስታፊሎኮከስ አውረስ as well as a variety of gram-negative bacteria including Acinetobacter species can be found in moist intertriginous areas, example axilla, groin and waves of the body. እንግዲህ ላይኛው ምንድነው ስታፊሎኮከስ አውረስ እንዳለ ሆኖ እንዲሁም ግራም ኔጌቲቭ የምንላቸው ደግሞ እና አሲንቶባክተር ስፒሺስ የምንላቸው ብዙ ጊዜ እርጥባማ ቦታዎች ላይ ነው የሚገኙት። እነዚህ አንደኛ አክሲላ groin and waves የምንላቸው እነዚህ የአውራ ጣት እንትን የእግር ጣቶች መካከል ላይ ያለው እንዲሁም ደግሞ groins የምንላቸው አክሲላ የምንላቸው ቦታ እነዚህ እርጥባማ ቦታ የምንላቸው ላይ ኮመን ግራም ኔጌቲቭ ስፒሺስ ሊኖሩ ይችላሉ ማለት ነው። Approximately 30 to 35% of healthy individuals are reported to be colonized with Staphylococcus aureus on the skin or in the anterior nares. እንግዲህ ብዙ ጊዜ እነዚህ ከአፕሮክሲሜትሊ ከ30 እስከ 35% ሄልዚ ኢንዲቪጁዋሎቹ በየጊዜው የስታፊሎኮከስ አውረስ ኮሎናይዝ ይሆናሉ የሚጠቃሉ ማለት ነው። ከነዚህ ምሳ አንደኛ ስኪን እና ወይ ደግሞ አንተሪየር ኔርስ የምንላቸው እነዚህ ኔርስ የምንላቸው አፍንጫ አካባቢ አውፕሌሮች ለምንላቸው ላይ ይከሰታል ማለት ነው። Colonization, whether transient or permanent, provides needles for infection should the integrity of the epidermis be compromised. Staphylococcus aureus and Staphylococcus pyogenes account for the majority of community-acquired SSTIs. እንግዲህ common community-acquired SSTIs ከምንላቸው ውስጥ አንደኛው S pyogen እና S aureus ነው ማለት ነው። S aureus to be the most common cause of SSTIs in hospitalized patients, with often 30 up to 50% of the being caused by MRSA. Other common healthcare associated pathogens include Pseudomonas aeruginosa, Enterococci, and Escherichia coli. እንግዲህ ቀዳሚውን ስኪን ኤንድ ሶፍት ቲሹ ኢንፌክሽንስ በመምጣት ከ30 እስከ 50% የሚሆነውን ያህል የሚያመጣው መርሳ የምንለው ይሄ ስታፊሎኮከስ አውረስ ነው ማለት ነው። ለሌሎች ደግሞ ወደ 11% የሚሆነውን Pseudomonas aeruginosa የምንለው የግራም ኔጌቲቭ ሲሆን ኢንተርኮካይ ደግሞ 9% ነው ግራም ፖዚቲቭ ነው። እንዲሁም ደግሞ Escherichia coli የምንለው 7% ያሉ ግራም ኔጌቲቭ ኮመን ናቸው ማለት ነው። እንግዲህ ፓቶፊዚዮሎጂን ስናይ the skin serves as a barrier between humans and their environment, therefore functioning as a primary defense mechanism against infections. እንግዲህ ቆዳ የምንለው በሰው ልጅና በኤንቫይሮንመንት መካከል የሚገኝ ነው ማለት ነው። ይሄም እንግዲህ ስራው ምንድነው ኢንፌክሽን አጌንስት ማድረግ ነው ማለት ነው። ኢንፌክሽን እንዳይዘን መከላከል ነው ታርጌቱ ማለት ነው። The skin and subcutaneous tissue normally are extremely resistant to infection but may become susceptible under certain conditions. እንግዲህ ምንድነው የስኪን እና ሰብኩታኒየስ ቲሹ የምንላቸው ኢንፌክሽን ኤክስትሪምሊ ሬዚስታንት ናቸው ማለት ነው። ነገር ግን አንዳንዴ በተለያዩ ምክንያቶች ሰሰፕቲብል ሊሆኑ ይችላሉ እንደው ሊጠቁ ይችላሉ። Also the human skin supports an abundant and diverse microbiome of bacteria and fungi. Several host factors act together to confer protection against skin infections. Continuous renewal of the epidermal layer results in the shedding of keratocytes as well as skin bacteria. እንግዲህ epidermis layer የምንለው ራሱን ብዙ ጊዜ ተከታታይ በቀጣይነት እያደሰ የሚሄድ ነው ማለት ነው። ይሄን በዚህ ሰዓት ደግሞ ምንድነው ያው በኬራቶሳይቶቹ ሼድ በመሆን ይሄን በሚብሳት ደግሞ እንዲሁ ስኪን ባክቴሪያም እንደዚሁ ማለት ነው ሊጠቃ ይችላል። In addition, sebaceous secretions are hydrolyzed to form free fatty acids that strongly inhibit the growth of many bacteria and fungi. እንግዲህ sebaceous secretion ምንለው እዚህ ጋር ሃይድሮላይዝ በሚሰባበርበት ሰዓት ወደ ፍሪ ፋቲ አሲድ ይቀየራል። ይሄ ደግሞ ምን ያደርጋል ባክቴሪያ እና ፈንጋ እንዳያድጉ ከፍተኛ ሁኔታ ይዋጋል ማለት ነው። A normal commensal skin microbiome itself serves a protective function by not allowing space or environmental conditions favorable to colonization with more pathogenic strains.
እንግዲህ conditions that may predispose a patient to the development of skin infections include the first one, high concentrations of bacteria more than 10 to the power 5 microorganisms. እንግዲህ ያው ፕሪዲስፖዝ ምንላቸው አሉ እንግዲህ ለስኪን ኢንፌክሽን የሚያጋልጡ አንደኛው ምንድነው ሃይ የሆነ ኮንሰንትሬሽን ኦፍ ባክቴሪያ መኖር ነው። ይሄም ማለት ምንድነው ከ10 to the power 5 ማይክሮኦርጋኒዝም እና ከዛ በላይ ከሆነ ሌላ ሁለተኛው ደግሞ ኤክሰሲቭ ሞይስቸር ኦፍ ዘ ስኪን ነው። ሰውነታችን በጣም እርጥባማ ከሆነ ለባክቴሪያ እድገት ምቹ ስለሚሆን ለስኪን ኢንፌክሽን ልንጋለጥ እንችላለን። ሌላኛው ደግሞ ኢንአዲኩዌት ብለድ ሳፕላይ ነው። እንግዲህ በቂ የደም ሰርኩሌሽን ከሌለ እዛ ኤሪያ ላይ እንዲሁም ለስኪን ኢንፌክሽን እንጋለጣለን ማለት ነው። ሌላኛው አቫይላቢሊቲ ኦፍ ባክቴሪያል ኒውትሪየንትስ እንግዲህ ሌላኛው ደግሞ ምንድነው ለባክቴሪያዎች ጥሩ የሆነ ኒውትሪየንቶችን የሚያገኙ ከሆኑ ለማድረግ ስለሚመቻቸው ይሄኛውም አንዱ ለስኪን ተጋላጭ ሊያደርገን ይችላል። ሌላኛው ደግሞ ዳሜጅ ቱ ዘ ኮርኒያል ሌየር allowing for bacterial penetration ሌላኛው ደግሞ ላኛው ኮርኒያል ሌየሩ ወይም ደግሞ ላኛው የቆዳ ክፍል በሚጎዳበት ሰዓት ወይም ደግሞ ባክቴሪያዎች በቀላሉ ስለሚገቡ ለስኪን ኢንፌክሽን ልንጋለጥ እንችላለን ማለት ነው። The best defense against SSTIs is intact skin ነው። እንግዲህ ያልተጎዳ ቆዳ ካለን ይሄኛው በቃ ቤስት ዲፌንስ ሜካኒዝማችን ነው ማለት ነው በስኪን ኤንድ ሶፍት ቲሹ ኢንፌክሽን ላለመጠቃት ማለት ነው። The majority of SSTIs result from the disruption of normal host defense by processes such as skin puncture, abrasion or underlying disease. Example diabetes እንግዲህ ላኛው ምንድነው ይሄ SSTIs ዋናው ነገር የቆዳችን ዲፌንስ ሜካኒዝሙ ዲስራፕት መሆን ወይም ደግሞ መረበሽ ነው ማለት ነው። ከዚህ ውስጥ ምንድነው አንደኛው ስኪን ፓንክቸር ነው ቆዳችን መመሰው ከሆነ እንዲሁም ደግሞ አብሬሽን ያው የቆዳችን መለላጥ ወይም ደግሞ መጫር ሊሆን ይችላል። እንዲሁም ደግሞ አንደርላይንግ ዲዚዝ ካለ አንዳንድ በሽታዎች ካሉ ለምሳሌ ዳያቤቲስ መልቲስ ካለ ያው ለባክቴሪያ እድገት ምቹ ስለሚሆን እነዚህ አፌክት ያደርጉታል ማለት ነው። The nature and severity of the infection depend on both the type of microorganism present and the site of inoculations. Nature and severity of the infections now depend on both type of microorganism እና site of inoculation ነው። የተነሳበት ቦታ ቁስሉ ያለበት ቦታ ላይ እንዲሁም ደግሞ ምን አይነት ማይክሮኦርጋኒዝም ያለ የሚለው እነዚህ ሁለቱ ነገሮች የኔቸር እና ሴቨሪቲ ኦፍ ዘ ኢንፌክሽን ለመወሰን ቁልፍ ሚና ናቸው ማለት ነው። እንግዲህ ዛሬ ቆይታችን ይሄን ይመስል ነበር። ሌላ ስለ መድኃኒት እንዲሁም ጤናው ዘርፍ ላይ እንዲቀርብላችሁ የምትፈልጉት መረጃ ካለ ኮሜንት መስጫ ላይ አስቀምጡልን። ለበለጠ መረጃ ዩቲዩብ ቻናላችንን ሰብስክራይብ ማድረግ ቤተሰብ ሁኑን። እናመሰግናለን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። ቻው።